አንድ አፕሊኬሽን እየተጠቀማችሁ በስልካችሁ ማለት ነው፣ ግን ሌሎች አፕሊኬሽኖች እየረብሿችሁ፣ ለምሳሌ ስልክ እያወራችሁ ሊሆን ይችላል፣ ኢሞ ቻት እያደረጋችሁ ሊሆን ይችላል፣ በቴሌግራም ቻት እያደረጋችሁ ሊሆን ይችላል፣ ኢሞ ደውል ላይ ልትሆኑ ትችላላችሁ፣ ዩቲዩብ ቪዲዮ ላይ እያያችሁ ሊሆን ይችላል፣ እንደኔም እንደዚህ ቪዲዮ ሪከርድ እያደረጋችሁ ሊሆን ይችላል፣ ቪዲዮ ኤዲትም እያደረጋችሁ ሊሆን ይችላል። ብቻ ማንኛውንም ስራ ማለት ትችላላችሁ እየሰራችሁ ሊሆን ይችላል፣ በዚህ በስልካችሁ ላይ ማለት ነው። እና የተለያዩ አፕሊኬሽኖች ወደኛ ኖቲፊኬሽን ይልካሉ ወይንም ይረብሹናል ማለት ነው። ስለዚህ አፕሊኬሽኖቹን ማጥፋት የለብንም፣ ግን ኖቲፊኬሽናቸውን ደግሞ ቢያንስ ለተወሰነ ጊዜ አንፈልገው፣ ለትንሽ ጊዜ። ለምሳሌ ይሄ እየረበሸኝ ነው። አሁን ቪዲዮ በምሰራበት ሰዓት እንደምትመለከቱት እየረበሸኝ ነው። ይሄንን እንዴት አድርጌ ነው አሁን ቪዲዮ ሪከርድ ሳድርግ ብቻ እንዴት አድርጌ ነው ማቆም የምችለው ወይንም ዲስትራክት የሚያደርገኝን አፕሊኬሽን አንድን ስራ ፎከስ በማድረግበት ስራ አሁንም ረበሽኝ፣ ቆይ ትንሽ ታገሱኝ፣ አጠፋዋለሁ ማለት ነው። እንዴት አድርገን እንደምናጠፋው አሳያችኋለሁ ማለት ነው። ይህን እንግዲህ በሁለት መንገድ ማጥፋት እንችላለን። የመጀመሪያው አንድሮይድ 10 እና ከዚያ በላይ ያላችሁ ከሆናችሁ ወደ ሴቲንጋችሁ ትሄዳላችሁ መጀመሪያ። ከዚያ በኋላ ወደ ሴቲንጋችሁ ከገባችሁ በኋላ አንድሮይድ 10 እና ከዚያ በላይ የሆናችሁ ማለት ነው። እዚህ ጋር እንግዲህ ዲጂታል ዌልቢንግ የሚል አለ። ሌላኛውንም አሳያችኋለሁ። ስቲፕ እንዳትዘሉ፣ ስኪፕ ማድረግ የለም። እዚች ጋር ዲጂታል ዌልቢንግ የምትላለች ይችን አንድ ጊዜ ይጫናለኝ። ከዚያ በኋላ እንደምትመለከቱት ፎከስ ሞድ የምትላለች ይች ማለት ነው። ይችን ስትነኳት እንግዲህ ይሄ ዳሽቦርድ መሰለኝ የነካሁት፣ ይቅርታ። ፎከስ ሞድ የምትላለች ይህንን አጠፋሉ። እንግዲህ የረበሸ ኖ ሪከርድ ሳደርግ፣ ስለዚህ እንዴት አድርጌ እንደማጠፋ አሳያችኋለሁ። ፎከስ ሞድ የምትለዋን ይችን እጫናታለሁ ማለት ነው። ከዚያ በኋላ አሁን እየረበሸኝ ያለው ፕላስ ነው። በምሰራበት ሰዓት ይህን አንድ ጊዜ ይጫናለሁ። ሌላ ቪዲዮ ሪከርድ በማድረግበት ሰዓት ሊረብሹኝ የሚችሉ ኖቲፊኬሽን ሊልኩ የሚችሉ ቲክቶክ ሊልክ ይችላል፣ ዩቲዩብ ሊልክ ይችላል፣ ፌስቡክ ሊልክ ይችላል፣ ጊቪ ሶሻል ሊልክ ይችላል። ስለዚህ እነዚህ ሊልካሉ ብላችሁ የምታስቧቸውን ቪዲዮ ሪከርድ ሳደርግን ያሁን ማለት ነው፣ በራሴ ማለት ነው የማሳያችሁ። እናንተ ዩቲዩብ ላይ ቪዲዮ እያያችሁ ከሆነ ደግሞ ወይንም ኢሞ ላይ እየተደዋወላችሁ ከተለያዩ ላይ ኖቲፊኬሽን እንዳይላክላችሁ ብሎክ ማድረግ የምትፈልጉ ከሆነ እናንተ ደግሞ የራሳችሁን እዚያው ትመርጣላችሁ ማለት ነው። ያለንም አፕሊኬሽኖች ስለሚለያዩ በዚህ መልኩ ከዚያ በኋላ ሰሌክት ካደረጋችሁ በኋላ ይችን እዚች ጋር ተርን ኦን ናው የምትለዋን ይችን አንድ ጊዜ እጫናታለሁ ማለት ነው። ስለዚህ እንደዚህ ይሆናል ማለት ነው። ዲስትራክቲንግ አፕስ አር ፓውዝድ ይለኛል፣ ከላይ ኖቲፊኬሽን ይልክልኛል እንደምታዩት። እስኪ እወጣለሁኝ አሁን እንደምትመለከቱት ፕላስ ይላል እዚህ ጋር ፈዟል። ከሌሎቹ አፕሊኬሽኖች ውስጥ ፍዝዝ ብሏል እንደምትመለከቱ ማለት ነው። ዩቲዩብ ፍዝዝ ብሏል። ይህ ማለት ለአፕሊኬሽኖቹ እነዚህ ምንም ኖቲፊኬሽን እንዳይልኩ ተዘግተዋል ማለት ነው። በቃ አሁን ሌላ የምትጠቀሙት አሁን ቪዲዮ ሪከርድ እያደረኩ ነው አይደል? እኔ ግን ዲስትራክት አልደረግም ማለት ነው። ከፕላስ ምንም አይነት ሜሴጅ አይደርሰኝም ማለት ነው። ግን እንደዚህም እንደሆነ መጠቀም ትችላላችሁ። እንደነገርኳችሁ ይሄ መንገድ የመጀመሪያው ነው። ሁለተኛው እና አንድሮይድ 10 ከሌላችሁ ደግሞ አፕሊኬሽን አለ፣ እሱን አሳያችኋለሁ ማለት ነው። አሁን እንግዲህ ወደ ፕላስ ስንሄድ መጠቀም እንችላለን ማለት ነው። እንደምታዩት ፕላስ እና ሌሎች ዲስትራክቲንግ አፖች አሁን ፓውዝ ተደርጓሉ ወይም ተዘግተዋል ለጊዜው ማለት ነው። ስለዚህ አፕሊኬሽን ለአምስት ደቂቃ መጠቀም ከፈለግኩ ይህንን ዩዝ አፕ ፎር ፋይቭ ሚኒት ስለዋለሁ ለአምስት ደቂቃ መጠቀም እችላለሁ ማለት ነው። ከዚያ ኖቲፊኬሽኖች ይህ መግባት ይጀምራሉ ማለት ነው። በቀላሉ እንደዚህ አድርጋችሁ ማቆም ትችላላችሁ። ከአምስት ደቂቃ በኋላ ይሄ ይመለሳል ማለት ነው። እና እንደገና ደግሞ ሳይት ታይመር የሚባል አለ እዚህ ውስጥ ከገባችሁ በኋላ እዚያው ፎከስ ሞድ ላይ ማለት ነው። እዚህ ጋር ሰዓት ማስቀመጥ ሰች ትችላላችሁ ማለት ነው። ለእያንዳንዶቹ አፕሊኬሽኖች እዚች ጋር የምትመለከቷት ሴት እስኬጁል የምትለው ይችን አንድ ጊዜ ስትነኳት እንግዲህ እስኬጁል ማስቀመጥ ትችላላችሁ። ለሁሉም አፕሊኬሽኖች ከዚህ እስከዚህ ሰዓት ድረስ ይህ አፕ ይዘጋ ብላችሁ ማስቀመጥ ትችላላችሁ ማለት ነው። በቀላሉ ይህን ይመስላል ማለት ነው። ይህም አንድሮይድ 10 እና ከዚያ በላይ ላላችሁ ሰዎች በሙሉ ማለት ነው። ስለዚህ አሁን ሁሉንም ተርን ኦፍ አድርጌ ሌላኛውን አፕሊኬሽን እንዴት እንደምታገኙት ደግሞ አሳያችኋለሁ ማለት ነው። በመጀመሪያ ወደ ፕሌይ ስቶር እንገባለን። ፕሌይ ስቶር ላይ ከገባችሁ በኋላ እዚች ሰርች ባር ላይ ስቴይ ፎከስድ ብላችሁ ትጽፋላችሁ፣ ወይንም ሊንኩን ከታች ዲስክሪፕሽን ቦክስ ላይ አስቀምጥላችኋለሁኝ ማግኘት ትችላላችሁ ማለት ነው። እንግዲህ እንደምትመለከቱት ኢንስታል አላደረግኩትም፣ እኔም ኢንስቶል እናደርገዋለን ማለት ነው። ስለዚህ ኢንስቶል አድርጌ እመለሳለሁኝ፣ እናንተም ጠብቁ ማለት ነው። ለቻናሉ ደግሞ አዲስ የሆናችሁ እስኪ ሰብስክራይብ አድርጉ። ሰብስክራይብ አድርጉ አላልኩኝም። ይህ ቪዲዮ ደግሞ ከተመቻችሁና እስካሁን ድረስ ይህን ቪዲዮ እያያችሁ ከሆነ ሰብስክራይብ አድርጉ። በዚህ ቻናል ላይ የተለያዩ አፕ ሪቪዎችን፣ የኦንላይን ስራዎችን እንዲሁም
ቴክኖሎጂ ነክ መረጃዎች እንደዚህ ለእናንተ ይጠቅማሉ ያልኳችሁ ነገሮች የማቀርብበት ቻናል ነው ማለት ነው። ከተመቻችሁ እንግዲህ እንደምታዩት ይሄ ዲስትራክት አሁንም መጣ፣ ምክንያቱም ኦፍ ስላልኩት ማለት ነው። ቅድም እንዳያችሁኝ ኦፍ ሳል። ስለዚህ ደግሞ አሁን በዚህ አፕሊኬሽን እንዴት አድርገን መጠቀም እንደምንችል አሳያችኋለሁ። አፕሊኬሽኑ እንግዲህ ወርዶልኛል ማለት ነው። እንደምታዩት 6 ሜጋባይት ነች ይመስለኛል። አዎ 6 ሜጋባይት ነች። 1 ሚሊዮን በላይ ነው ሰዎች ያወረዱት እስካሁን እንኳ። ስለዚህ አፕሊኬሽኑ አውርደን ጨርሰናል። እንደምትመለከቱት አፕሊኬሽኑም ወርዶልኛል ማለት ነው እዚህ ጋር። ከዚያ በኋላ ወደ አፕሊኬሽኑ እገባለሁ ማለት ነው። ስቴይ ፎከስድ ይሰኛል። መጀመሪያ የምታደርጉት እንግዲህ እዚህ ጋር አይ አሴፕት የምትለዋን ይችን እጫናለሁኝ። ከዚያ በኋላ ክሊክ ቱ ግራንት የምትላለች ይህ ማለት ፐርሚሽን ወይም ፈቃድ እየጠየቀ ነው። ይሄ እንግዲህ አፕሊኬሽኑ ፈቃድ እየጠየቀ ስለሆነ ይችን ክሊክ ቱ ግራንት የምትላለች ይችን አንድ ጊዜ እጫናታለሁኝ። ራሱ ነው የሚወስደኝ ማለት ነው። ስለዚህ ራሱ ይወስዳችኋል እናንተ ምንም ችግር የለውም። ከዚያ በኋላ እዚህ ውስጥ ስቴይ ፎከስድ የምትለዋን ይችን እጫናለሁኝ። ከዚያ በኋላ ይችን ኦን አድርጋለሁኝ። ራሱ ያመጣኛል ወደዚህ እንደምታልቅ ኦን እስካደርግ ኋላ ወደ ራሱ ያመጣኛል። ከዚያ በኋላ እንደገና እዚች ጋር ክሊክ ቱ ግራንት የምትል ያመጣላችኋል። ራሱ ድጋሚ ይችን ትጫናላችሁ። ከዚያ በኋላ እዚች ጋር ስቴይ ፎከስድ የምትለዋን ይችን እጫናለሁኝ። ኦን አድርጋለሁኝ። ራሱ ያመጣኛል አሁንም። ከዚያ በኋላ እነዚህ ነገሮች ደግሞ ሁለቱ ኦን መሆን አለባችሁ። እነዚህን ፈቃድ መስጠት አለባችሁ እያለ ነው። ግራንት ቢሎ ፐርሚሽን ፎር ስቴይ ፎከስ ቱ ወርክ ፕሮፐርሊ፣ ስራውን በአግባቡ እንዲሰራ ይህ አፕሊኬሽን እነዚህን ሁለት ነገሮች ኦን አድርጉ እያለ ነው። ስለዚህ የመጀመሪያው አክሴሲቢሊቲ ፐርሚሽን ኤኔብል አድርጋለሁኝ። ይህም እዚች ጋር ክሊክ ቱ ግራንት የምትለዋን እጫናለሁኝ። ወደዚህ ያመጣኛል። ከዚያ በኋላ ስቴይ ፎከስድ የምትለዋን ይህን ደግሜ ኦን አድርጋለሁ ማለት ነው። ሌላኛው ነገር ደግሞ የቀረ ነገር አሁን እዚች ጋር ዲስኤብል የምትል ነገር አለች። ይችን ዲስኤብል እናደርጋለን። ይህም ባትሪያችን የስልካችን ባትሪ ይህንን አፕሊኬሽን ኦፕቲማይዝ እንዳያደርገው ማለት ነው። ስለዚህ ይችን ክሊክ ቱ ግራንት እላለሁኝ። ከዚያ በኋላ እዚች ጋር የምትመለከቷት ማለት ነው ኖት ኦፕቲማይዝ የምትለዋን ይችን ኦል አፕስ አድርግና አፕሊኬሽኑን እፈልጋለሁ ማለት ነው። ስቴይ ፎከስድ የሚለውን አፕሊኬሽን እፈልጋለሁ ማለት ነው። ስቴይ ፎከስድ ይኸው አግኝቼዋለሁ። እንግዲህ እንደምትመለከቱት ሪኮማንድድ ፎር ባትሪ ላይፍ ይላል ኖት ኦፕቲማይዝ። ስለዚህ እዚህ ጋር ከሆነ እንግዲህ ይህንን ነው አድርጉ እያለ ያለው ማለት ነው። ይህ ማለት ኦፕቲማይዚንግ ባትሪ ዩዝ የሚለው ከሆነ ለባትሪያችሁን ሴቭ ያደርገዋል። አፕሊኬሽን ስትወጡ አፕሊኬሽኑ ይዘጋል ምናምን። ይሄኛው ግን ኖት ኦፕቲማይዝ ከሆነ አፕሊኬሽናችሁ ባትሪ ሊበላ ይችላል እና ደግሞ ባክግራውንድ ባትሪ መጠቀም ይችላል ማለት ነው። ስለዚህ የሚፈልገው ደግሞ አፕሊኬሽን ይሄንን ነው ማለት ነው። ይሄንን ኖት ኦፕቲማይዝድ እናደርግና ደን እንለዋለን ማለት ነው። ከዚያ በኋላ ከዚህ እንወጣና እንገባለን ድጋሚ። ከዚያ በኋላ ባክ እንላለን። እንደምትመለከቱት እንደዚህ ይከፈታል ማለት ነው። ምንም እንግዲህ ፐርሚሽን ከሆን በኋላ የሚጠየቀን ፐርሚሽን የለም ማለት ነው። አሁን እንግዲህ እንዴት አድርገን ነው ዲስትራክት እያደረገን ያለ አፕሊኬሽን ብሎክ የምናደርገው ማለት ነው? እሱን አሳያችኋለሁ። በመጀመሪያ እዚች ጋር ቴክ ኤ ብሬክ ፍሮም ዩር ፎን ኤን ፎከስ የምትላለች ይችን አንድ ጊዜ እጫናታለሁኝ። ከዚያ በኋላ እዚህ ውስጥ ከገባችሁ እንግዲህ ጥቅሙ ምንድን ነው ካላችሁኝ፣ ለምሳሌ አሁን ደቂቃ እዚህ ጋር ሰጥቶናል 29 ደይ ይላል። እንግዲህ ግን እኔ ለእናንተ ለማሳየት እዚች ጋር 1 ሚኒት የምትለዋል ላድርጋት እና ይህ ጥቅሙ እንግዲህ ይህንን አፕሊኬሽን መጠቀም ማለት ስልካችንን ከመጠቀም እንድንከላከል ማለት ነው። ለምሳሌ ስልካችንን ለአንድ ደቂቃ መጠቀም የማንፈልግ ከሆነ 1 ሚኒት እናደርግና ስታርት ብሬክ እንላለን። ከዚያ በኋላ ይህንን በምንጠቀምበት ሰዓት እንግዲህ ኖቲፊኬሽን እንዳይደርሱ ከፈለግን እዚች ጋር ብሎክ ኖቲፊኬሽን እናደርገዋለን። ከዚያ በኋላ ይህንን አሎ እናደርገዋለን ማለት ነው። አክሰስቢሊቲ ይጠይቀናል። ከዚያ በኋላ ይችን ኦን እናደርጋታለን። አሎ እንለዋለን። ባክ እንላለን ማለት ነው። የሚጠይቃችሁን ግራንት በሁሉ አለው ማለት አለባችሁ ማለት ነው። ከዚያ በኋላ እዚች ጋር ደግሞ እንግዲህ ሰሌክት አፕሊኬሽን ዩ ዋንት ቱ አክሰስ ዌን ቴክ ብሬክ ይላል። እንግዲህ ይህ አፕሊኬሽኑ ስታርት ካልነው ብሎክ ነው የሚያደርገን ማለት ለአንድ ደቂቃ ያህል ምንም ነገር መጠቀም አንችልም። ስለዚህ አፕሊኬሽኖች መጠቀም የምንፈልግ ከሆነ ደግሞ ይህንን ሌሎች አፕሊኬሽኖች ዘግተን የመረጥናትን አፕሊኬሽን ብቻ መጠቀም የምንፈልግ ከሆነ ደግሞ ይችን ፕላስ ምልክት እጫናለሁኝ። ከዚያ በኋላ ምሳሌ እኔ መጠቀም የሚፈልገው ካልኩሌተር ነው እዚህ ጋር ይላል። ይችን ደን እላለሁኝ። ከዚያ በኋላ እዚች ጋር ስታርት ብሬክ የምትላለች ይችን አንድ ጊዜ እጫናታለሁኝ። እንደምትመለከቱት ስታይ ፎከስድ ኦን ዩር ጎልስ ዩር ፒስ ኤንድ ሃፒነስ ዶንት ምናምን ይላል። እንግዲህ እንደምትመለከቱት አፕሊኬሽኑ በባክ አይሰራም። ሜቢ በዚህኛው ሊያወጣኝ ይችላል። በሆም ፔጅ በባክ እስካሁን ድረስ አላወጣኝም ማለት ነው። እስኪ መደወያ ውስጥ ይሰራል። አዎ ይወስደኛል፣ ወደ መደወያ ይወስደኛል።
እሺ ፋውዝ ማድረግ ይችላል። ይሄ ፋውዝ ማለት አፕሊኬሽኑን ማቆም ይችላል ማለት ነው። እኛ እንዴት እንደምታደርጉ ደግሞ አሳያችኋለሁ። መጀመሪያ የምትገቡት እዚች ውስጥ ነው፣ ብሎክ አፕስ የምትለዋ ይችን አፕስ ብሎክ የምትለው ውስጥ እንገባለን። እንደምታዩት አሁን ቴሌግራም እየረበሸኝ ነው። ስለዚህ ይሄ እንዴት አድርገን ብሎክ የምናደርገው ይሄ ነው መንገድ እኔ ላሳያችሁ የፈለኩት። ይችን እዚች ጋር ፕላስ የምትለዋን እንግዲህ ቴሌግራም ነው አሁን እየረበሸኝ ያለው። ይችን ቁልፍ ምልክት አለች፣ ይችን አንድ ጊዜ ጫናት አለኝ። ከዚያ ቁልፉን ስትጫኑት እንግዲህ አንድ በየቀኑ ይሄ የመጀመሪያውን ካደረጋችሁት በየቀኑ እንዲዘጋላችሁ ነው። ይሄኛው ደግሞ ስፔሲፊክ ታይም ኢንተርቫል ካላችሁ ደግሞ ይሄ በየቀኑ ዴይሊ ነው። ይሄኛው ደግሞ በዚህ ሰዓት እስከዚህ ሰዓት ድረስ ዝጋ እያለ ነው። ከዚያ በኋላ ይሄንም በቃ መወሰን ትችላላችሁ እናንተ። ግን ኩዊክ ብሎክ የምትል ነገር አለች እዚች ጋማ ነው። ይሄ ማለት ወዲያውኑ ይዘጋል። ለአምስት ለአስር ደቂቃዎች ያህል የአፕሊኬሽን እንግዲህ ይዘጋል ማለት ነው። ይችን ከነካን ፕላስ የምትለዋን ከተጫን ከዚያ በኋላ ሌሎችም ነገሮች አሉ። ዌይቲንግ ታይመር አለ፣ ጎል ቤዝድ አለ። እኔ ይህን ሁሉ ጨርሼው አልዘልቀውም። እናንተ እዚች ጋር ይቺ ኩዊክ ብሎክ የምትለዋን ይችን ፕላስ እንላታለን። ከዚያ በኋላ ምን እንዲደርስን ኖቲኬሽን ሊደርስን አንፈልግም። አሁን እንደምታዩት ኖቲኬሽን እየገባ ነው። ስለዚህ ይችን የኦን ምልክቷን ኖቲኬሽኗን ኦን አድርጋለሁኝ። ይሄ እንደምታዩት አይ ዋንት ቱ ብሎክ አፕላንችና ኖቲፊኬሽን ማለት ነው። ኖቲፊኬሽን ብሎክ ሆኗል። ለስንት ደቂቃ ነው መዝጋት የፈለግኩት? ለአንድ ደቂቃ ላድርገው። ከዚያ በኋላ ደን እለዋለሁ ማለት ነው። እንደምታዩት በቁልፍ አስቀመጠልኝ ማለት ነው። እስኪ አሁን ቴሌግራም ውስጥ ብገባ ሜሴጅ ይሰራል ወይ? ቴሌግራም ውስጥ ይሰራል ወይ ነው። እስኪ ቴሌግራም ውስጥ ልግባ። እንደምታዩት ዚስ አፕ ኢዝ ብሎክድ አንቲል እስከ 8 ፒኤም ማለት አሁን ያለውን 7:59 ነው። ስለዚህ ብሎክ ተደርጓል ማለት ነው። ኤክስ እለዋለሁኝ፣ ድጋሚ ይገባለሁኝ። እንደዚህ ነው የሚያመጣልኝ። ኤክስ ለዋለኝ ምንም አይነት ሜሴጅ አይደርሳችሁም ማለት ነው። በቀላሉ በዚህ መልኩ መጠቀም ትችላላችሁ። እስኪ አሁን ቴሌግራም ሜቢ ይሄንን ሬት አድርጉኝ እያለ ነው። ይኸው ሰካንዱ እየቆጠረ ነው። በቀላሉ በዚህ መልኩ ብሎክ ማድረግ ትችላላችሁ ማለት ነው። ስለዚህ ይችን መልሰን አን ብሎክ እናደርገዋለን ወይንም ድሌት እንላታለን ማለት ነው። በቀላሉ ይሄን መንገድ መጠቀም ትችላላችሁ ማለት ነው። ሌላኛው ነገር ደግሞ ሳይቶች የሚረብሿችሁ ከሆነ ዌብሳይቶች የሚረብሿችሁ ከሆነ ይችን እዚች ጋር በመጫን ዌብሳይታችሁን ማስገባት ትችላላችሁ ማለት ነው። ወይንም እዚህ ጋር ሰርች የምትላለች ይችን ዌብሳይቱ ሊንክ እዚህ ጋር በማምጣት ብሎክ ማድረግ ትችላላችሁ ማለት ነው። እንደገና ከዚህ ውስጥ እንግዲህ ሌላ ማየት የምትችሉት ነገር ዩዜጅ ስታተስ ማየት ትችላላችሁ። ለምሳሌ እስካሁን ድረስ የተጠቀምነው ምን ያህል ነው? ቅድም እንዳሳየኋችሁ ለአንድሮይድ 10 ተጠቃሚዎች ዳሽቦርድ የሚባል ነገር አለ። ዳሽቦርድ ገብታችሁ ማየት ትችላላችሁ። አፕሊኬሽን ለስንት ደቂቃ ያህል እንደተጠቀማችሁ እዚህ ዲጂታል ዌልቢንግ እና ፓረንት ኮንትሮል የሚባለው እዚህ ዳሽቦርድ ከገባችሁ ስክሪን ታይማችሁን ያሳያችኋል። ምን ያህል ሰዓት እንደተጠቀማችሁ፣ ምን ያህል ኖቲፊኬሽን እንደተቀበላችሁ፣ ምን ያህል ሰዓት ስልካችሁን ኦን ኦፍ እንዳደረጋችሁ ያሳያችኋል ማለት ነው። ለምሳሌ ስክሪን ታይም ዛሬ ይህንን ስልክ ለስድስት ሰዓት ተጠቅሜያለሁኝ። ቴሌግራም እንደምታዩት ለአንድ ሰዓት ጥቅም ያለው፣ ክሮም ለ56 ደቂቃ፣ ካፕከት፣ ቲክቶክ፣ ዩቲዩብ በጣም ብዙ ጣጣ ስልክ ላይ በጣም እያበዛሁ ነው ማለት ነው። እስካሁን ድረስ እንግዲህ ይሄ ብሎክ እንደተደረገ ችንቻች ቴሌግራም ምንም ሜሴጅ አልደረሰኝም። እሱም ሀሪፍ ነገር ነው። እንግዲህ እስኪ አንድ ደቂቃ አልፏል መሰለኝ፣ አሁን ቴሌግራም መጠቀም እችላለሁ። እንደምታዩት ቴሌግራም ገብቻለሁኝ። እስኪ ሜሴጅ የሚደርስ ከሆነ እዚሁ አብረና ያለን ሌሎች ነገሮች እዚሁ እያሳየኋችሁ ማለት ነው። እንደምታዩት ኖቲፊኬሽን ይኸው ገና ወርቼ ሳልጨረስ ገባልኝ። ስለዚህ ይሄ ከአንድሮይድ 10 በላይ ያላችሁ እንደነገርኳችሁ ዳሽቦርድ ማየት ትችላላችሁ። ዳሽቦርድ ደግሞ በዚህኛው አንድሮይድ 10 ያልሆናችሁት በዚህኛው ዳሽቦርድ እዚህ ጋር በመግባት ማለት ነው። እንደምትመለከቱት ይኸው 9 ደቂቃ ተጠቅማል እያለኝ ነው አሁን ማለት ነው። ስለዚህ በዚህ መልኩ መጠቀም ይሄ የተጠቀማችሁትም አፕሊኬሽን ይኸው በዚህ አፕሊኬሽን ውስጥ 6 ደቂቃ አሳልፍ ያለውኝ፣ በሴቲንግ ውስጥ 1 ደቂቃ አሳልፍ ያለውኝ፣ በዚህ ውስጥ በፕላስ ውስጥ ይኸው 0.5 ሰከንድ እያንዳንዷን ያሳያችኋል ማለት ነው። በጣም ተመራጭ ያደርገዋል ማለት ነው። ስለዚህ በዚህ መልኩ የሚረብሿችሁን አፕሊኬሽኖች፣ ዲስትራክት የሚያደርጓችሁን ነገሮች ብሎክ ማድረግ ትችላላችሁ። በውስጡ በጣም ብዙ ነገሮች አሉ። እኔ ዘርዝር ያል አልጨርሰውም ማለት ሰዓት ይረዝማል። ፕሮ ቨርዥንም አለው። ጥያቄዎች ካሏችሁ ከታች ኮሜንት ላይ አስቀምጡልኝ እመልስላችኋል ማለት ነው። ስለዚህ ለቻናሉ አዲስ ከሆናችሁ ደግሞ ሰብስክራይብ በማድረግ ቤተሰብ መሆን ትችላላችሁ። የዛሬ ቪዲዮ ይህንን ይመስል ነበር። ላይክ፣ ሼር፣ ሰብስክራይብ እንዳይረሳ። ይመቻችሁ።